you በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የፍጥረታት ሁሉ ፈጣሪ ልዑል እግዚአብሔር በአንድነቱና በሶስትነቱ ያለ የነበረ ለዘላለሙም ጸንቶ የሚኖር ኃይል ክብር መንግሥት የእሱ የሆነ ቸርነቱ ተነግሮ የማያልቅ ልዩ ቅዱስ በፍጹም አካሉ ሶስት ሲሆን በባህሪው ግን አንድ አምላክ የሆነ ልዑል እግዚአብሔር አምላካችን ፈጣሪያችን የተመሰገነ ይሁን ወላዲት አምላክ እናታችን የበረከት እናት የፍቅር እናት የሰላም እናት የመዳናችን ምክንያት ወዳን የማትጠላን ታምና የማትከዳን እናታችን አማላጃችን ማዕዶና እየተመሰገነች ትውን ቅዱሳን ሊቃነ መላእክት ሰራዊተ መላእክት ጠባቂዎቻችን አጽናኞቻችን አማላጆቻችን የተመሰገኑ ይሁኑ ጻድቃን ሰማዕታት ነቢያት አዋሪያት ደናገል መነኮሳት እንዲሁም መነኮሳይት ልዑል እግዚአብሔር ያከብራቸው ሁሉ ቅዱሳን ስውራን አባቶቻችን እናቶቻችን የተመሰገኑ ይሆኑ ዛሬም በዚሁ ዘመን በተለያዩ ገዳማትና አድባራት ከእውነት ጋር የቆሙ በተዋህዶ እምነታቸው ጸንተው ሁሉን ታግሰው ግርማ ሌሊቱን ጸባራዊትን ጾራ አጋንንቱን ረሃብ ጽሙን ስለ ቸሩ መድሃን ያለም ስለ ስሙ ክብር ድንጋይ ተንተረሰው ዳዋ ለብሰው ቋርፍ ቀምሰው በእንክርት ያሉ አባቶቻችን እናቶቻችን የተመሰገኑ ይሁኑ ኢትዮጵያ የሰላሴ የክብራቸው መገለጫና መመስገኛ ምድር ኢትዮጵያ ረስተ ድንግል ማርያም ኢትዮጵያ ያለም ብርሃን ኢትዮጵያ ያለሙ ገዢ ያለ ወላዲት አምላክ አማላጅነት አለም አይድንም ያለ ወላዲት አምላክ አማላጅነት ሀገር አይድንም። ያለ ወላዲት አምላክ አማላጅነት ቤተሰብ አይድንም ሰላም እንዴት ከረማችሁ የልውል እግዚአብሔር ቤተሰቦች የምብርሃን የምየማርያም ያስራት በኩራት ልጆች የኢትዮጵያ ዓለም ብርሃን እንቁና ተወዳጅ ብርቅየ ልጆች ነጩን ልብስ ለመልበስ የተገባችሁ ወገኖቻችን ህዝቦቻችን እንደምን እንኳን ከዘመን ዘመን አሸጋገራችሁ ቀጣዩን ዘመን ዘመነ ማቴዎስን የምንቀበልበት ያለፈውን ዘመን ዘመነ ዮሐንስን የምንሸኝበት ጊዜና ሰዓት ላይ እንገኛለንና በአሉን የሰላም የፍቅር የጤና የበረከት የይቅርታ የደስታ በእምነት የምንጸናበት ያጣነውን የምናገኝበት ጎዶሎችን የሚሞላበት እንዲሆንልን የተጣላን ታርቀን በፍጹም ይቅርታ ይቅር ተባብለን አዲስ ህይወት ምዕራፍ የምንጀምርበት እንዲያደርግልን የእሱ የቸሩ መዳን ያለም ቅዱስ ፈቃዱ ይሆንልን የዘመናት ባለቤት ልዑል እግዚአብሔር ዘመኑን የገባልንን ቃል ኪዳን የሚፈጽምበት ዘመንና ጊዜ ያደርግልን ዛሬ እንደ ቸሩ መዳን ፍቃድ በአንዳንድ መጠነኛ ጉዳዮች ላይ ጥቂት ማሳሰቢያ ለመስጠትና የእንኳን አደረሳችሁ መልእክት ለማስተላለፍ ብዙ ጊዜ አይታችሁ እንደሆነ ማሳሰቢያ የምንሰጠው ለጠያቄዎቻችሁ መልስ እንዲሆን ነው አንድም ሁለትም ወይም ጥቂቶች የጠየቁትን ጥያቄ ለብዙሃኑ ግን በመልስ መልክ ማቅረቡ ብዙዎችን ያስተምራል ብዙዎችን ይመክራል ብዙዎች ደግሞ ሊናቸው ለሚጠይቃቸው ጥያቄ መልስ እንዲሆን ታሳቢ ተደርጎ ነው በዋናነት በድግግሞሽ በውስጥ በቴሌግራም መልእክት የምታስቀምጡልን አንዳንድ ሰዎች አላችሁ እናንተ የኢትዮጵያ ለምብርሃን ብርሃን ቤተሰብ ያልሆናችሁ ቀድሞ ያልነበራችሁ አሁን ግን ቤተሰብ ለመሆን እንፈልጋለን የምትሉ ሰዎች እንዳላችሁ ግልጽ ነው ነገር ግን እኛም የኢትዮጵያ ለም ብርሃን ቤተሰቦች ውስጥ የሚታወቅ እንዲሁም እናንተ ጋ የሚጠየቅ ድግግሞች ጥያቄ አንድም ይሄ ነው እና ከዛ አንጻር ይሄንን ምን ማድረግ አለብን የምትሉንም መማከርት አመራሮች አላችሁ እኛ እንደ እግዚአብሔር በጎ ፍቃድ ቅድሚያ መግለጽ የምፈልገው ከጽዋ ማህበራት የወጡ በግል ፈተና በቤተሰብ ተጽዕኖ በተለያየ በስራ ተጽዕኖ ባለመመቻቸት በተለያየ መንገድ ከኢትዮጵያ ለም ብርሃን ቤተሰቦች ጋር ቀድሞ በጽዋ ህብረት የነበራቸው ታግደው ወይ ደግሞ ከጽዋ ተባረው ያሉ አልፎ ተርፎም በአንድ ወቅት የመጣ የኮሮና ክትባትንም መግለጫ ከመሰጠቱ በፊት ክትባት ተከትበው ጽዋ መጠጣት አይቻልም በተባለው መሰረት መከተባቸውን አምነው ተናግረው የወጡ እንዳሉ ይታወቃል ነገር ግን አሁን ላይ በድግግሞሽ እንግዲህ ንስሐ ገብተናል ተጸጽተናል ጽዋውንም ጥለን በመሄዳችን አግባብ አይደለም ጽዋና ዝክር እንደማይቋረጥም ተረርተናል አልፎ ተርፎ ይህንን በማድረጋችን አምላካችንን ማስቀይመናል። ብለው የሚሉ አሉ ቅድሚያ ስለ አንዳንድ ነገር መግለጽ የምፈልገው ነገር ቢኖር ምንድን ነው በዋናነት ሰው ለምን በደለ ሳይሆን ለምን አልተጸጸተም ለምን ኃጢአት አሰራ ሳይሆን ለምን ንስ ነው የአምላካችን የቸሩ መድህን ያለም ዋናው ትልቁ እንድንሄድበት የሚፈልገው መንገድ ይሄ ነው ስለዚህ ጽዋ ማህበራትን በግላችሁ ከኢትዮጵያ ለም ብርሃን ቤተሰብ ጋር አይደለም እናንተ በግላችሁ ከምትሰበሰቧቸው ማንም ቅን የዋትሁት ከሆኑ የተዋሃዶ ልጆች ጋር ጽዋ ማህበር መጠጣት በግል ትችላላችሁ ራሳችሁ መስረታችሁ ነው ራሳችሁ የምትመሰርቱት ጽዋ ግን ሙሉ ለሙሉ ያ የተመሰረተው ጽዋ ሰነድ ወደኛ አይመጣ ወይስም ዝርዝራችሁ ወደኛ አይመጣ ለእኛም የምታቀርቡት ምንም አይነት ሪፖርት አይኖርም በአቅራቢያችሁ የጽዋ ማህበር አባል እንዲሁም ደግሞ ትጓሃን ማክርት አመራር ካለ ነገ ለምስክርነት እንዲሆናችሁ አንድ ሰው ይሄንን ከተረዳና ካወቀ በቂና በቂ ነው ይህንን ማድረግ ትችላላችሁ ከኢትዮጵያ ለም ብርሃን ቤተሰባዊ ማንነት ከጽዋ ማህበር ህብረት የተለያችሁትን ነው ይህንን ያልኩት እኛ ጋር ግን የሚመጣ ማንኛውም ምዝገባ ማንኛውም ስም ዝርዝር አይኖርም ሌላው በውስጥ ለምትጠይቁን አዳዲስ ሰዎች የኢትዮጵያ ለም ብርሃን ቤተሰብ ለመሆን እንፈልጋለን ጽዋ ማህበር መመስረት እንፈልጋለን ለምትሉ እናንተም በአቅራቢያችሁ ከምታገኟቸው ወዳጅ ዘመድ ጓደኛ ቤተሰብ እንዲሁም የሥራ ባልደረባ ሊሆን ይችላል በእምነት ግን ከምትመስሏቸው በተዋህዶ ኦርቶዶክስ እምነት አማኝ የሆኑ የልምድ ተመላላሽ ያልሆኑ መስዋዕታቸውን የማይቀላቅሉ ከነሱ ጋር አብራችሁ ሆናችሁ እናንተ እውነትን የተረዳችሁ ሰዎች ጽዋ ማህበር በቸሩ መድኃን ያለም ስም በወላዲት አምላክ ስም በመላእክቱ ስም በጻድቃን በሰማዕታት ስም በአንዳቸው ጣውጥታችሁ ጽዋ መጠጣት ትችላላችሁ የኢትዮጵያ ለም ብርሃን ሙሉ ቤተሰብ የምትሆኑት እናንተ የመከራው ጊዜና ሰዓት አልፎ እንደ ቸሩ መድሃን ያለም ፈቃድ እግዚአብሔር ተገናኙ ብሎ ለበጎ ቀን አትሚያቸዋለሁ በይቅርታም ተቀብያቸዋለሁ ብሎ ሲል እናንተን የማንቀበልበት ምንም አይነት ምክንያት የለም እግዚአብሔር የማረውን ማንም አይከሰውም እግዚአብሔር ይቅር ያለውን ማንም አይፈርድበትምና እና ይህንን ሁላችሁም እንድትገነዘቡ እንፈልጋለን ሌላው ግን ከዚህ በተቃራኒ የኢትዮጵያ ዓለም ብርሃን ቤተሰብ ለሆናችሁ ጽዋ ማህበርተኛ ለሆናችሁ ከአመራር ይልቅ በተለይ በተለይ አባላት ሆናችሁ በግል ራሳችሁ እንችላችሁ ጽዋ እንመስርት በማለት በየግል የተለያየ ቦታ ጽዋ እየመሰረታችሁ ያላችሁ እንዳላችሁ ግልጽ። እየሰማንም ነው ከመመሪያ ውጪ እየወጣችሁ በዋናነት ካለው ቃል ኪዳን አንጻር የቸሩ መዳሃኒ ዓለምን ነው ምን ብላችሁ ከአመራሮች ካመራሮች ጋር መግባባት ያቃታችሁ አባላት እንዳላችሁ ግልጽ ይህ ከመመሪያ ውጪ የምትሄዱባቸው አካሄዶች ምናልባት ይሄ ማሳሰቢያ ከወጣ በኋላ አሁንም በማስጠንቀቅ የሚያላችሁ አላችሁ ሙሉ ለሙሉ በሚባል መልኩ እየሰራችሁ ያላችሁት ሂደት አንደኛ አውቃችሁት የሚሆን ሳታቁት አባላትን የመበታተን የመከፋፈል ከትጉሃ መማክርት አመራሮች ጋር መግባባት እንዲያጡ እያደረጋችሁ ነው አባላት ስለዚህ ብትቆጠቡ መልካም ነው እርስ በርስ በመለያየትማ ዲያብሎስ ይደሰታል እንጂ ፍቅር እኳ አይጸና እርስ በርሷ የምትለያይ መንግስት ሁላ ትጠፋለች ነው የሚለው የእግዚአብሔር ቃል እርስ በርሶም የሚለያይ ከተማም ሁሉ ቤትም ሁሉ አይቆምም። ስለዚህ በግል የምታደርጉትን ነገር ትታችሁ ወደ መፍትሄው ሐሳብ የምንሄድበትን መንገድ በጋራ ተመካክረን መፈለግ የተሻለ ነው የቸሩ መዳን ለምንጽዋ ካለው ቃል ኪዳን አንጻር ዛሬ ካለን አብያተ ክርስቲያናት ውስጥ ከሚደረጉት ማንኛውም አገልግሎቶች የማንሳተፍ ስለሆን ቅዱስ ቤተ ክርስቲያን ሄደን የግል ጸሎታችንን አድርገን ስለሆነ የምንመጣው ውግዘትን የምናከብር ስለሆነን ብላችሁ ለምትጠይቁን በየቦታው ካሉ ክፍላት አገራትም ይሁን ውጭ ሀገራትም ይሁን እዚሁ ሀገር ቤት ማልከተማም ከተማም ይሁን ካሉት ውሃ መማክርት አመራሮች እንዲሁም ኮሚቴዎች ጋር ተመካክረን በጋራ የምንወስነውን ውሳኔ መሰረት በማድረግ ፍላጎት ያላቸው የቸሩ መድሃን ያለምን በምንና በምን መንገድ እንዲቀምሱ ማድረግ እንዳለብን በቀጣይ ይህንን ሂደት ጨርሰን አቅጣጫ የምናስቀምጥ መሆኑን ሁላችሁም እንድትገነዘቡን እንፈልጋለን ይህ እስኪሆን ድረስ ግን በትግስት ጠብቁን ይህ እስኪሆን ድረስ ግን ከመመሪያ ውጭ እየወጣችሁ የራሳችሁን ውሳኔ እየወሰናችሁ ትጓሃን መማከርት አመራሮችን አንታዘዝም በማለት ትጓሃን መማከርት አመራሮች ደግሞ ከማዕከል የሚተላለፈውን ነገር አንቀበልም እንደማለት ያክል በሚመስል መልኩ በየግል የምትሄዱ ጽዋን መሰረት ብላችሁ ከመመሪያ የምትወጡ እንግዲህ አስገዳጅ የሚያደርገው አካሄዳችን ነው እግር ነው ማለት ነው ስለዚህ ወደ መታገድ ከመግባታችሁ በፊት ግን ታረሙ እኛ ግን ለእናንተ የመፍትሄ አቅጣጫ ለምጠይቁ በእውነት ለምጠይቁ ሰዎች የመፍትሄ አቅጣጫ እናመቻቻለን ሆን ብሎ ግን በዚህ ስም በሰው ዘንድ ክፍፍል ለመፍጠር ትጓም አመራሮች ደማጭነት እንዳያገኙ የሚያደርጉ አንዳንድ ሰዎችን በደንብ በማስረጃ ካረጋገጠን በኋላ ከኢትዮጵያ ለም ብርሃን ቤተሰባዊ ማንነት ጭምር ልናሰናበት እንደምንችል ልትረዱ ይገባል የሌሎች ሰዎችን ወይ ደግሞ የዳቢሎሳውያንን አጀንዳ የፖለቲካ ሰዎችን አጀንዳ መሰረተ በማድረግ አንዳንዶች ከቤተ ክህነት ወይም ደግሞ ከማህበረ እርኩሳን ከሚሰጣቸው አጀንዳ ተነስተው ለሚያደርጉት ማንኛውም የመከፋፈል ስራ ከዚህ በኋላ እንታገስም እስካሁን አስጠንቅቀናል እና ይህንን እንድታቁ እንፈልጋለን ምክንያቱም በውስጣችን ተሰግስገው ያሉ አንዳንዶች ከዚህ ወደሚጠሩበት ወይ ደግሞ ወደ ተጠሩበት ወደ አላማቸው ከዚህ ወደዛ ከዛ ወደዚህ መረጃ ለማቀበል የተቀመጡ በውስጣችን አንዳንዶች እንዳሉ እንደ ቸሩ መዳህን ያለም ፍቃድ ነው በግምት አይደለም እንደሱ ፍቃድ እንረዳለን ተረርተንም ተቀምጠናል ውጡ ተብሎ ከዚህ በፊት በኢትዮጵያ ብርሃን መግለጫ ላይ በአባቶቻችን ተነግሯል። ቅጣት እንዳያገኛችሁ ነው እና ለእግዚአብሔር ተላልፋችሁ ከተሰጣችሁ ግን በቀጣት ጭምር የምትሰናበቱ ከጽዋ የምትወገዱ እንደሆነ ልታቁ ይገባል ሌላ አጀንዳ ይዛችሁ እዚ ውስጥ የሚሰለል ነገር አለ በማለት በፍርፋሪ ሆዳችሁን ለመሙላት እዚህ ውስጥ የተቀመጣችሁ ከሀዲያን በተለይ ሀገር ቤት ነው ይሄ ያለው አገር ቤት ላይ ያላችሁ አላችሁ በትክክልም ከዚህ በፊትም የደረስንበታለን አለን ያገርናችሁ አላችሁ ስንደርስበት አለበለዚያ ደግሞ ዛሬም ተደብቃችሁ እንደው መልካም የሚመስል ማንነትን መሰረት በማድረግ የተቀመጣችሁ አላችሁ መከፋፈል ጽዋ ማህበር ላይ የተለያዩ ያልሆኑ ጥያቄዎችን በመጠየቅ ወይ ደግሞ ትጓሃን መማክርት አመራሮችን በማሳጣት ጥቂት ስህተት ቢፈጽሙ ያንን አጉልቶ በማሳየት ክፍፍል ለመፍጠር የምትፈልጉ አባላት አላችሁ እንዲሁም ትጓሃን መማክርት አመራር ውስጥ ተቀምጠው በልዩ ልዩ ምክንያት በይቅርታ እንኳን የሚታለፉ አባላትን ቶሎ ቶሎ ለማገድ ወይ ቶሎ ቶሎ ከጽዋ ማህበር በራሳቸው ምሬት እንዲወጡ የሚያደርጉ አሉ እናንተም ብትቆጠቡ መልካም ነው እኛ እንደ ማዕከል ቤተሰቦቻችን የሚሰሩትን ማንኛውንም ጥፋቶች የምንታገስበት ምክንያት እውነተኞችን ላለ መጉዳት ነው ነገር ግን በእምነት ጸጽ ወይ ደግሞ ጽዋ ማህበር ላይ በሚደረግ ማንኛውም የመከፋፈል ስራ አንታገስም ለምንድን ነው የምንታገሰው ይህ እኮ ኢትዮጵያ ለም ብርሃን ቤተሰባዊ ማንነት ቀድሞ ቸሩ መድህና ያለም ዋጋ የከፈለበት ትልቅ ዋጋ የተከፈለበት በአባቶቻችንም ትልልቅ ዋጋ የተከፈለበት እስከ ደም ሰማዕትነት ድረስ ዋጋ የተከፈለበት ደም አልዋ ሰማዕትነት ጭምር ዋጋ የተከፈለበት ነውና እስካሁን የምንታገሰው የጸኑ እንዲጸኑ እስካሁን የመጣችሁት ወርቅ በእሳት ተፈትኖ እንደሚወጣ እናንተም በእሳት በሆነው መከራ ተፈትናችሁ አሉባልታ ትችት ነቀፌታ ሳይበግራችሁ መከራ የቤት ውስጥ ፈተና የተለያየ ነገር ሳይበግራችሁ የሰፈር አሉባልታ ሳይበግራችሁ ስም ማጥፋቱ ሳይበግራችሁ ተቀምጣችኋል ብለን ነው የምንታገሰው እና ዋናው ትልቁ ነገር ይሄ ነው ሌላው እኛ እዚህ ቦታ ላይ እየተቀመጥ ነው አምላካችንን ልውል እግዚአብሔር ልናስመልክ ነው ስለዚህ አምልኮቱ ትክክል ያልሆነ ለእምነቱ የማይቀና መልካም አካሄድ የማይሄድ ቢሳሳት የማይታርም ንስሐ የማይገባ ቤተሰቦችን ተሸክመን ለመጓዝ አንወድም ቃል ኪዳን የተገባልን የቃል ኪዳን ልጆች ነን ስለዚህ ብናጠፋ ብንሳሳት ታርመን ይቅርታ እግዚአብሔርን ጠይቀን ወላዲት አምላክን በአማላጅነቷ ተማምነን አንብተን ይቅርታ ጠይቀን መመለስ መልካም ነው ነገር ግን አንዳንዶች ትጓም ማከርት አመራር ውስጥ ያሉ የኔ ብቻ ይደመጥ እኔ ያልኩት ብቻ ይሁን በማለት የሥጋ ማንነትን አንድ አንዳንድ ቦታ ላይ ሀገር ቤት ላይ እንዳላችሁ ግልጽ ነው ሌላም ቦታ እንግዲህ እኛ ያልደረስንበት አካባቢም ያላችሁ ትኖራላችሁ ስለዚህ ከሁሉ በላይ ከዚህ በፊት በትምህርትም እንደተጠቀሰው ቸሩ መድሃን ያለም ልውል እግዚአብሔር በቃሉ እንዳስቀመጠልን እምነት ተስፋ ፍቅር አብረው ይኖራሉ ከሁሉ ግን ፍቅር ይበልጣል ነው ስለ ፍቅር እየተሸፋፈናችሁ እየተደጋገፋችሁ አንዱ ይደክም በአንዱ ላይ ሳንፈርድ በእምነት የደክመውን ተቀብለ ነው በሐሳቡም ላይ ሳንፈርድ አብረን ተሸካክመን ይህንን ጊዜና ይህንን ሰዓት ይህንን ዳገት ማለፍ መልካም ሆኖ ሳለ ከፍቅር ይወጣ ከሄድ ለመሄድ ጥረት የምታደርጉ ሰዎች አግባብ አደለም ዛሬ ጊዜው ሞልቷል መቅሰፍቱ በተለያየ መልኩ በምታዩትም በማታዩትም በምንሰማውም በማንሰማውም መልኩ የታዘዙት አጥፊ መልአክት? በስራ ላይ ናቸው ስለዚህ በደረሰብን መከራ ሁሉ በትግስት ሁሉን ተቀብለን እስካሁን እንደመጣ ነው አመጣጥ የሞቀ እምነት ኖሮን እንድንጓዝ ነው እንጂ የሚያስፈልገው የቀዘቀዘ ማንነት ባይኖረን ይመረጣል ግን የቀዘቀዘ ማንነትም ለብ ከማለት የተሻለ ነውና ብንደክም የሚያበረታ ብንወድቅ የሚያነሳ አምላካችን ስለሚታደገን አንዳንዴ መቀዝቀዝም የተሻለ ነው ስንደክም ሀይለኞች ነን ይሄ ጊዜና ይሄ ሰዓት የሚያዘል ጊዜ ነው በእምነት ዛሬ ላይ ሙሉ ለሙሉ ነገሮችን እስካልተመለከትን እስካልጠበቅን ደረጃ ድረስ ብዙ ነገሮች ፈታኝ ናቸው በፈተናም እኛን ሊጥሉ የሚያንገዳግዱበት ጊዜና ሰዓት ላይ እንደሆን ሁላችንም ልንገነዘብ ይገባል። እኛ ቤተኛው አካሄዳችን ከዚህ በፊትም በድግግሞች እንደምንገልጸው ሁሉን ነገራችንን በፈቃድ እግዚአብሔር በእምነት መምራት ተገቢ ነው የእግዚአብሔርን ፈቃድ ማስቀደም እግዚአብሔርን ማክበር ነውና ስንደክምም ስንበረታም እግዚአብሔርን በማመስገን እግዚአብሔርን በመማፀን ያለኔ አንዳች ነገር ልታደርጉ አትችሉም በራሳችሁ ማስተዋል አትደገፉ ያለውን ቃል መሰረት በማድረግ እግዚአብሔርን ቅደም እኔ ይከተላለው እግዚአብሔር ሆይ ታውቃለህ ከክፉ ጠብቀን ብለን በጾም በጸሎት ልንተጋ ይገባል ስለዚህ ዛሬ የምናስተላለፈው ማሳሰቢያ ለኢትዮጵያ ብርሃን ቤተሰቦች እንዲሁም ቀን የዋ ትሁት ለሆኑ እግዚአብሔር ለሚያቃቸው የኢትዮጵያ ዓለም ብርሃን ቤተሰብ ለመሆን እንፈልጋለን ለሚሉ ሁሉ ነው ስለዚህ አምላካችን ልውል እግዚአብሔርን ጠይቆ ማረጋገጥ ስለ ኢትዮጵያ ዓለም ብርሃን መልክታት ይህን ማድረግ መልካም ነው እንጂ በሰው ታምናችሁ ኢትዮጵያ ዓለም ብርሃን ማለት ምን ማለት ነው በማለት ምንም መረጃው ከሌላቸው ልባቸው በነቀፌታ ህሊናቸው በመጥፎ ጥላቻ ውስጥ ላሉ ሰዎች ስለ ኢትዮጵያ ለም ብርሃን ቤተሰባዊ ማንነት የሚሆን ስለ መልክታቱ እውነተኝነት በጠየቋቸው የሚያውቁት ነገር የለም የሚመልሱላቸው ግምት ነው የሚሆነው ሰው ሸክላ ነው ሰው አፈር ነው እንዲሁም ደካማ ነው በፈጣሪ መተማመን ግን የተሻለ ነው በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡንም ከእግዚአብሔር የሚመልስ ሰው እርጉም ነው ይላል ስለዚህ በተለያዩ አልባልታዎች ትችቶች ሙሉ ለሙሉ በሚባል መልኩ ራሳችሁን ከእንደዚህ ጠብቃችሁ ቤተሰብ የመሆና ሐሳብ በኢትዮጵያ ለም ብርሃን መልክታት ማመን በኢትዮጵያ ትንሣኤ ማመን በተዋህዶ ኦርቶዶክስ እምነታችሁ መጽናት ከፈለጋችሁ ይሄ ዘመን ክፉ ዘመን ስለሆነ ከቸሩ መዳህን ያለም ጋር መጣበቅ ኮዳዲት አምላካ ባማላጅነት ወንድ በእምባ መማጽን ተገቢ ነው እንላለ ሌላው አሁን ላይ በተለያየ ቦታ ላይ ትችትን መሰረት በማድረግ በተለያዩ ሚዲያዎች በፌስቡክ የሚሆን በዩቲብ የሚሆን በተለያየ አጋጣሚ ያው መድረክ ባገኙበት ቦታ ሁሉ ካፋቸው ውሉ እንደ ጠፋ ልቃቂት ነውርን የሚተፉ የሚያቀረሹ አሉባልተኞች የሆኑ የሆኑ የቤተክነት ፍርፋሪ ለቃሚ የሆኑ ለትችት በሚነሱበት ጊዜና ሰዓት እኛ ሁሉ የእግዚአብሔርን ቃል ማስታወስ መልካም ነው በአንድም ነገር እንኳን በተቃዋሚዎች አትደንግጡ ይህም ለነሱ የጥፋት ለእናንተ ግን የመዳን ምልክት ነው ይህም ከእግዚአብሔር ነው ነው የሚለን እኛ በክፉ ወሬና በመልካም ወሬ ራሳችንን እና ማጥናለን ስንባል እውነተኞች ነን የማያምኑ ስንባል የምናምንን ዋናው ልባችን ምን ይላል እኛ ስእምን ላይን የቆም ነው የሚለውን መገንዘብ ነው ትልቁ ነገር እና የእኛ የኢትዮጵያ ለም ብርሃን ቤተሰብ የሆናችሁ እስካሁን ይህንን ክፉ ጊዜና ሰዓት የዲያብሎስን ሴራ በቸሩ መዳን ያለም ኃይል በጣጥሳችሁ የመጣችሁ ዛሬ ማንኛውም አሉ ባልተኛ ቦታ ልንሰጠው አይደለም ለሰከንድ ልናዳምጠው አይገባ አንዳንዶች ፌስቡክም የተለያየ ቦታ ላይም ሲጻፍ ኮሜንት ሰጡ ሰዎች አላቸው ምንድን ነው ህብረታችን ጨለማ ከብርሃን ጋር ምንድን ነው ህብረቱ ምን ይጠቅማል እነዛን ሰዎች አውቆ እኮ ነው አንድ ሰው እየበደለ አውቆ ነው ያንን እያደረገ ያለው አውቆ ለታዘዘበት ሆዱን ለሚሞላበት ፍርፋሪ ተገዢ ለሆነ ሰው ምንድን ነው ማስረዳት ስለዚህ ይህንን የምታደርጉ ቤተሰቦቻችን አላችሁ እናንተ ምናልባት ያንን ከማድረግ ይልቅ በግላችሁ የግላችሁን ነገር መጽሐፍ የግላችሁን ነገር መልቀቅ መልካም ነው ኮሜንት ግን መስጠት ለእንደዚህ አይነት ሰዎች ተደማጭነት እንዲያገኙ የተሻለ እድል መስጠት ነው እላለሁ ዛሬ እያዩ የማያዩ እየሰሙ የማይሰሙ ሰዎች በብዛት ያሉበት የዲያብሎስን አሰራር በአለም ላይ ለማስቀጠል ከሰክሬት ሶሳይቲው ወይ ደግሞ ከሰይጣን አምልኮ ቤት ገንዘብ የሚሰፈርላቸው ቅጥረኛ የሆኑ በሀገራችንም በኢትዮጵያ ባንዳ የሆኑ የቤተክነት ቡችሎች ብዙ እንዳሉ ልትገነዘቡ ይገባል ይህን ስል ስድብ አደለም ግብራቸው ቡችላ ነው በፍርፋር የሚኖረው የሰው ልጅ በአርያና በአምሳሉ የተፈጠረ ለእውነትና ለእውነት መቆም የሚገባው ውሸትን በመሰረት በማድረግ ከጨለማ ጋር በመተባበር የዲያብሎስን ስራ በመስራት ከእግዚአብሔር ጋር ህብረት አለኝ ቢል ይሄ ከፍተኛ ማጭበርበር ነው ስለዚህ በእንደነዚህ አይነት ተራና ተልካሻ የሆነ አካሄድ በሚሄዱ ሰዎች ምንም አይነት ምላሽ መስጠት የቱንም ያክል ትችትም ነቀፌታም ምንም ነገር ቢያደርጉ ቦታ ልሰጧቸው አይገባም እነሱ ጋር ካለው ይልቅ እኛ ጋር ያለው የበረታ ስለሆነ ኃይልም የእግዚአብሔር ስለሆነ እኛ የልዑል እግዚአብሔር ቤተሰቦች የድንግል ማርያም የአስራት በኩራት ልጆች ሆነን ሳለን እውነተኞቹ ሆነን ሳለን የነጠላ ሰራዊት የሆኑ በልምድ ተመላላሾች በእነሱ እንዴት ነው ህሊናችን ሊበረዝ የሚችለው አግባብ አደለም አትመላለሱ ምንም ያመጡት ነገር የለም በአለም ላይ ነገ የኢትዮጵያ ዓለም ብርሃን መለክታት ከመልክት አንድ እስከ መልእክት አስር ብርሃናዊ መንግስት ደብዳቤዎች ለየትኛውም ዓለም ክፍል ዛሬ የተበተነው ማንኛውም ደብዳቤ አንዷ ፊደልም ሳትቀር አንዷ ቃል አንዷ ረፍተ ነገር ሳትቀር ተፈጻሚ ነው የምትሆነው ይህን ደግሞ አምላካችን ልውል እግዚአብሔር ያረገዋል ይፈጽመዋል በእምነት እንጠብቃለን ዛሬም እያሳየን ነው ነገም በመልአት ያሳየናል ስለዚህ እኛ የኢትዮጵያ ለም ብርሃን ቤተሰቦች መጽናት ብቻ ነው እስከ መጨረሻው የሚጸና እሱ ይድናል ጽኑ እግዚአብሔር አምላካችን ቢዘገይም የሚቀድመው ማንም የለም የኢትዮጵያ ለም ብርሃን መልክት መልእክት ስምንት ገጽ 44 ላይ እንዳለው እርምጃው ሂደት ነው እንጂ በአንድ የተከስቶ ወዲያው የሚቆም አይደለም ምክንያቱም ጠረጋው በኃጢያት የጠለመችን ምድር አጽድቶ ለበረከት ለመህረት ለተንሳኤው ዘመን ይደርሱ ዘንድ ለተወሰነላቸው የእግዚአብሔር ህዝቦች የሚያስረክብ ነው ይላል ስለዚህ እርምጃው ሂደት ነው መቅሰፍትም ቢሆን በአንድ ጊዜ በአንድ ሌሊት። በአንዲት ሰከንድ ሁሉ ነገር ተከናውኖ ማየት የምንፈልግ ከሆነ አግባብ አይደለም ይሄ የእግዚአብሔር ስራ ነው እንዴ በቀጣይ እኮ ለእግዚአብሔር ህዝቦች የሚያስፈልጉ ማንኛውም ነገሮች ተጠብቀው የማይሆኑና የማያስፈልጉ ለዲያብሎስና ለዲያብሎስ ግብር አበሮች ለእነሱ ሲያገለግሉ የነበሩ ማንኛውም ነገሮች በሳት ይበጠራሉ ለሳት ተላልፈው ይሰጣሉ ስለዚህ እየተሰራ ያለው ስራ እየሆነ ያለው አካሄድ የማንመለከት ከሆነ በቦንብና በጥይት ዛሬ ምድራችን እየተናጠች አይደለም በጦርነት ታዲያ ድንጌ ወርወራ ነው እንዴ ሰው ሳይገል ይመለሳል እንዴ ጥይት ጦርነት አላየንም እንዴ ትግራይ ላይ ከአንድ ሚሊዮን ህዝብ በላይ የፈጀ ጦርነት ዛሬ አማራ ክልል ላይ ምን እየተመለከትን ያለ ነው ስላል ስላልተነገረ ስላል ወይ ደግሞ ነገ ሁሉ ነገር ሪፖርት ሲደረግ ስንት ሚሊዮኖች የሚያልቁበት ይሁን በቀጣይ ደግሞ በአፈትንቢት ቢት ሲነገር እንደኖረው አረብ እንደሚገባ ጦርነት እንደሚከፍት በኢትዮጵያ ላይ ሲነገር እንደነበረው በኢትዮጵያም ረዥም ግዛቷ ድረስ ዘልቀው እንደሚገቡ ሲነገር እንደነበረው ዛሬ ያንን እየሰማን እንገኛለን ጦርነት ለመክፈት የተለያዩ ሀገራት ተሰባስበው እያሟሟቁ እንደሆነ የምንመለከተው ነው ይሄ ሁሉ ሂደት መጨረሻው ምንድን ነው ግቡ ምንድን ነው መቅሰፍቱ በአለም ላይ የምናያቸው ግዳይ ቫይረሶች የሚያመጡት በሽታዎች ሰምተን የማናቅም እጅግ ሚደናንቁ አዳዲስ በሽታዎችም ነባሮችም እንደሚቀሰቀሱ መልእክት አምስት ኢትዮጵያ ብርሃን ያስረዳናል ይህ ነው እየሆነ ያለው እርስ በርስ ፍጭት እርስ በርስ ጦርነት ተጠቅሷል ኢትዮጵያ ለም ብርሃን መልእክት ገጽ 47 48ን መመልከት ስለዚህ እርምጃው ሂደት ነው ጽኑ እኛ በዋናነት ይህ መቅሰፍት እየጨመረ በሄደ ቁጥር የኢትዮጵያ ለም ብርሃን ቤተሰቦች ነፃ ናቸው ልክ ግብፅ ላይ እንደተከናወነው እስራኤልን ነፃ ለማውጣት እግዚአብሔር አምላካችን በአባታችን በነቢዩ ሙሴ አማካኝነት እንዳደረገው የግብፅ በኩሮች ሁሉ ሲጠፉ እስራኤላውያን እነ ሙሴ እና ቤተሰቡ ተሰብስበው ግን የቂጣ ባህል ያከብሩ ነበር በዛን ሰዓት የሞት መንፈሱ የግብፃውያንን ቤት ይበረብር ነበር የበኩር ልጆቻቸውን ጭምር ሲያሰናብት ተመልክተናል ላይተናል ሰምተናል አንብበናል የእግዚአብሔር ቃል ትላንትም ዛሬም ነገም ሁልጊዜ ጊዜ እውነትና እውነት ነው እግዚአብሔር የማያደርገውን አይናገረው የተናገረውን አያስቀርም ቃሉ ከሚያልፍ ምድርና ሰማይ ብታልፍ እንደሚቀል በቃሉ አስቀምጦልናል እናምናለን እግዚአብሔር የተናገረውን ሁሉ ይፈጽማል እኛ የኢትዮጵያ ዓለም ብርሃን ቤተሰቦች በእውነት የኢትዮጵያ ዓለም ብርሃን ቤተሰቦች ከሆን እንደተማር ነው እንደተነገረን ዋናው ቁልፍ የወርቁ ቁልፍ እምነት ነው ከኛ የሚጠበቀው ማመን ከኛ የሚጠበቀው እግዚአብሔር ያድነኛል ይብለገበው ቃል ኪዳን ታማኝ ነው ብሎ እግዚአብሔርን መተማመን ከኛም የሚጠበቀው በሶስተኝነት እግላችን ላይ ያለውን ጉድፍ በግላችን የምንሰራውን ማንኛውም ክፉ አካሄድ ከህግ የወጣ አካሄድ ከዘዛዛቱ የወጣ አካሄዳችንን ሙሉ ለሙሉ ለማስወገድ መንፈሳዊ ለምምድ እግዚአብሔርን በመማፀን በመሳል ያንን ነው። ስለዚህ ከኛ የሚጠበቀው በሶስተኝነት መታመን ነው ስለዚህ እግዚአብሔርን ማመን እግዚአብሔርን መተማመን እኛም መታመን ካለ ይህ አግባብ ነው አልፎ ተርፎ ለችግረኛና ለምስኪን የሚያስብ ምስኩን ነው እግዚአብሔር በክፉ ጊዜና ሰዓት ይጠብቀዋል ከመከራ ይሰውረዋል ይሄ መዝሙር ዳዊት ምዕራፍ አርባ ላይ ያለውን ተመልከቱት ስለዚህ ዛሬ ነው የምንሰጠው? ዛሬ ነው ምንመጸውተው ዛሬ ነው ድሃ የምንረዳው ዛሬ ነው ለመለመን ያፈሩ ቤተሰቦቻችን ይሁኑ ወይ ደግሞ ሌሎች ህዝቦችም ይሁኑ ለማንም ሰው የምንሰጠው ዛሬ ነው ነገ ሁሉም አለው ለማን ይሰጣል እና ባለን ነገር እናተርፍበት የታረዘውን በማልበስ የተጠማውን በማጠጣት የተቸገረውን በመርዳት ይህንን በማድረግ እኛ ከዚህ ክፉ የመከራ ጊዜና ሰዓት የምንሰወርበትን ስራ መስራት ተገቢነ ወላለሁ ወገኖቼ በዚህ ጊዜና ሰዓት እንድትገነዘቡ የምንፈልገው ማንኛውም ነገር ዛሬ በምድሪቷ ላይ የሰላም በረት ፈርሷል እንደ አንበሳ መደቡን ለቋል ከአስጨናቂዎችም ሰይፍና ከቁጣው የተነሳ ምድራችን ባድማ ሆናለች በቀጣይም ትሆናለች ይህንን እግዚአብሔር በቃሉ ሲያስቀምጥልን ነገር ግን በስተመጨረሻ የሚያስጨንቅ ዘመን እንዲመጣ ይህንን ወቅ ብሎም ነግሮናል እግዚአብሔር ትቢተኞችን ያዋርዳል የተዋረዱትንም ከፍ ከፍ ያደርጋል ያከብራቸዋል እሱ ለደከሙ ሰዎች ጽናትን ይሰጣል ጋሻም ይሆናቸዋል ለዚህ ለሁሉ ነገራችን መፍትሄ እግዚአብሔር ነው እንጂ በግል አንዳንዶች የኢትዮጵያ ዓለም ብርሃን ቤተሰብ መሳይ ለሆኑ ሰዎች ያልሆኑ ግን መሳይ ለሆኑ ሰዎች እሳቸው እኮ የኢትዮጵያ ዓለም ብርሃን በማዕከል ደረጃ የሚሰሩ ናቸው አባከሌ እኮ እንዲህ ናቸው እያላችሁ ስም ምትሰጧላችሁ። የኢትዮጵያ ለም ብርሃን ቤተሰብ ውስጥ በማዕከል ደረጃ ዛሬ በዋናነት ድምፅ እየሰማችሁ ያላችሁት የአባታችንን የገብረ መድንን እንዲሁም በሌላኛው የንግስና ሰማቸው ንጉሰ ነገስት ቴድሮስን ከዛ አልፎ ተርፎ የኔ የደካማ ወንድማችሁን ድምፅ ነው ከዚህ ውጪ በማዕከል ደረጃ እነማን ናሉ እነማን ስራ ይሰራሉ ዝም ብላችሁ እያነሳችሁ በግል የምትሾሙ ሰዎች አላችሁ ማንም የለም እዚህ ቦታ ላይ ድምጻቸውን የሰማቻቸው ሰዎች በማዕከል እንዲሁም በአባቶቻችን ደረጃም ደግሞ አባታችን ዋናው አባታችን ናቸው ድምጻቸውን ያሉት? እዛ ውጪ በየትኛውም ማካሄድ ስም የምትሰጡ እኮ ከማዕከል ጋር ይሰራል እከሊትኮ ከማአገል ጋር ትሰራለች እኮ ከማዕከል ጋር ይሰራሉ ብላችሁ ለማንኛውም ሰው ስም የምትሰጡ ካላችሁ በጣም ተሳስታችኋል አጠይቁንም በግልጽ ማንኛውንም ጥያቄ መጠየቅ እኮ መብት ነው ይህ አሰራራችን የፖለቲካ የዓለም የሥጋ አሰራር አይደለም መንፈሳዊ አሰራር የፍቅር ሥራ ነው መንሰረው ማንኛውም ሰው በህሊናው ለሚፈተንበት ማንኛውም ጥያቄ መልስ መመለስ ግዴታችን ስለዚህ ጥያቄ መጠየቅ ትችላላችሁ ያልገባችሁን ያልተረዳችሁትን ያ የህሊናችሁን ፈተና ያቃልላችኋል ከመፍረድና በጓጉላ አካሄድ ከመሄድ ብትቆጠቡ ለእናንተ መልካም ነው አንዳንዶች ልክ እንደ ይሁዳ ሐዋርያ ያልነበረ ግን ሐዋርያ ውስጥ አስራ ሁለተኛ ተብሎ ተቆጥሮ የነበረ ሐዋርያ መሳይ ካሃዲ የሆነ አካሄድ የሚሄዱ ሰዎች ሊኖሩ ይችላሉ እዚህ ውስጥ በእነሱ አትደነቁ ለምን ትደነቃላችሁ ቀድሞም በመጀመሪያ የሰማዩ አባቴ ያልተከለው ተክል ሁሉ ይነቀላል ብሎ ቸሩ ያለም በቃሉ አስቀምጦልናል አንዳንዶች ከእኛ ጋር የነበሩ የሚመስሉ ግን ከእኛ ጋር ያልሆኑ በእውቀታቸው የሚታበዩ እንደ ይሁዳ ያሉ ካሃዲያን የአሪዮሳውያን ስራ የሚሰሩ የነንስጥሮስን ክህደት የሚያስፋፉ ሰዎች ካሉ ታዋቸው እንዴ እነሱ በቃ እኮ እዚህ ድረስ ነው የመጡት አለቀ ከዚህ በኋላ አይቀጥሉም ካለ እግዚአብሔር በግድ ቀጥሉ ብለን ብንሾማቸው ትርጉም የለው እና በማንኛውም ነገር በተለይ በጥቂት ቀናት ውስጥ ወደ የምታደርሱት አንዳንድ ጥያቄ አለ አባከሌ ኮ እንዲያሉ አባከሌ ከኢትዮጵያ ዓለም ብርሃን ነበሩ ወይ ደግሞ እከሌ እንዲነበር ብላችሁ የምትሉት አካሄድ ወይ ደግሞ የምጠይቁን ድግግሞች ጥያቄ አለ ከማንኛውም ሰዎች ጋር የኢትዮጵያ ዓለም ብርሃን ቤተሰብ ሆናችሁ የጽዋ ማህበራት ስብስብ ያላችሁ ሆናችሁ ሳላችሁ እኔ እከሌ ነኝ ብለው ከሚሉ ሰዎች ጋር ምንም አይነት ህብረት አይኑራችሁ አይኑራችሁ ደጋግመን ነግረናል ከዛ በተረፈ ማለት ነው በኋላ ከጉዳት በኋላ ጉዳት ካስተናገዳችሁ በኋላ ሁሉ ጊዜ ወደ እኛ የምትመጡ ሰዎች አላችሁ የኢትዮጵያ ለም ብርሃን ቤተሰብ ሆናችሁ እንደው ለማስተዋል ጊዜ ሳይኖራችሁ ቀርቶ እንጂ ማስተዋል እኳ አታችሁበት አደለም እና ማንም በማዕከል ደረጃ ነት በዋናነት በማዕከል ደረጃ ስራው እየሰራን ያለናቸውን ሰዎች ያለነውን ሰዎች እንድታቁ እንፈልጋለን። አባቶቻችን በየባአታቸው ተቀምጠው ስራ ይሰራሉ እኛም ደግሞ ደካማ ልጆቻቸው በማዕከል ደረጃ ስራ እየሰራን እንደሆነ እንድትገነዘቡ እንፈልጋለን ይህንንም ለመረዳት ከቸሩ መድሃን ያለም ከእናታችን ከወላዲታ አምላክ ጠይቆ ማረጋገጥ ተገቢ ነው እኛ ስላልናችሁ ብቻ አመኑ አይደለም ብታምኑ መልካም ነው አለበለዚያ ደግሞ መጠየቅ ደግሞ ራሱን በቻለ መልኩ እግዚአብሔርን ተማጽኖ እውነትን ገለጽልኝ ማለት ብልሃት ነው ስለዚህ ይሄንን ተረዱን በቀጣይ የኢትዮጵያ ብርሃን የትምህርት ክፍለ ጊዜ ትምህርት ሳይሆን ያው በጥቂት ቀናት ውስጥ የሚለቀቁ መግለጫዎች ይኖራሉ አሁንም ትንሽ ነው ከዚህ በፊት እንደገለጽንላችሁ ልዩ ልዩ ርቀቶች የሚሆነ ይሁኑ ማንኛውንም ነገር በቅርበት ለማግኘት የማንችልበት አዳጋሽ ደረጃ ላይ ስለደረስን ለዛ ነው ትምህርቶች የሚዘገዩት እና አሁንም ለበዓል የታሰበ መግለጫ ነበር ለጊዜው ሊደርስልን አልቻለም ሰሞኑን ግን ይገባል ብለን ተስፋ እናደርጋለን ይለቀቃል ያው ማንኛውም ነገር እዛ ውስጥ ተካቶ ለጥያቄዎቻችሁን መልስ የምታገኙበት እንደሆነ ከዚህ በበለጥ እንደሆነ በእርግጥም እናንተም ከዚህ በፊት እንደምታቁት ያንን በማዳመጥ መጠቀም እንዳለ ስለምትረዱ ነ በተቻላችሁ መጠን በትግስትና በጽናት ብታዳምጡት መልካም ነው ላለው ከዚ ውጪ አንዳንድ ሰሞኑን በዚህ ሁለት ሶስት ቀን ውስጥ ምናልባት ያው በቴሌግራም መልእክት ያስቀመጣችኋላችሁ በአለን መሰረት በማድረግ ያው ከዚህ በፊት ይደረጉ እንደነበሩ አካሄዶች ለተቸገሩ ወንድም እህቶቻችን እና ታባቶቻችን የማገዙ ሂደት በዚህ በዓል ላይ ያልኖርበት ዋናው ምክንያት አንደኛ በግል ባለመመቻቸት ሁለተኛ ደግሞ ለበዓል ታሳቢ የሚደረገው ብዙ ጊዜ አይታችሁ ከሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል የገና በዓልን መሰረት በማድረግ የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓልን ፋሲካን መሰረት በማድረግ እንጂ ዘመን መለወጫን ብዙ ጊዜ የማናደርግ እንደሆነ ግልጽ ነው አንዳንዶች የባሰባቸው የኢትዮጵያ ዓለም ብርሃን ቤተሰቦች ዛሬ እንግዲህ በፈተና ውስጥ በችግር ፈተና ውስጥ ላላችሁ ያው እንግዲህ የያቅማችንን ለማድረግ ነው ጥረት የተደረገው ክፍላት ሀገራትን ተደራሽ ያላደረግንበት ትልቁ ምክንያት እዚህም ያሉ ቀድሞ ሲሰጣቸው የነበሩ ሰዎችን ሙሉ ለሙሉ ለመስጠት የሚያልቻልንበት ትልቁ ምክንያት ይሄ በዓል ዘመን መለወጫ እንደ ማዕከል ስናግዝ ኖረን ሊሆን ይችላል አንዳንድ ጊዜ ግን አሁን ላይ ዘመን መለወጫን ሳይሆን በዋናነት ያንን ነው ለማገዝ ጥረት የሚደረገው ለበዓልም የሚረዱ እህት ወንድሞቻችን እናት አባቶቻችን ያው የሚያውቁት ያንንም ሂደት ስለሆነ አሁን ላይ ለበዓል ይላክናው ማንኛውም ነገር እንደሌለ ያው እንድትገነዘቡ እንፈልጋለን ለበዓል ትረዱ የነበራችሁ ሰዎች ማለት ነው በግል ካደረግነው ውጭ ስለባሰባቸው ለባሰባቸው ሰዎች ግን በግል እንደ ማዕከል ለማገዝ ጥረት አድርገናል እና ይህንን ማሳሰቢያ ለማስተላለፍ ነው ለኢትዮጵያ ለም ብርሃን ቤተሰቦቻችን እንቁና ተወዳጅ ለሆናችሁ ቸሩ መድሃን ያለም ይህንን ታላቅ እድል ለሰጣችሁ በአጠቃላይ ግን የማስተላለፈው ነገር ቢኖር ምንድን ነው ዛሬ የምትመለከቱትን ይህንን መቅሰፍት ትላንትና ነበር ወይ ዛሬ የምትመለከቱት እንግዲህ የሰው ልጅ ህይወት ቀላል በሆነ መልኩ የሚጠፋበትን ከዚህ ዓለም በሞት የሚለይበትን ሂደት ትላንት ነበር ወይ ከመነሻው ምስክር የምትሆኑት እናንተ ቤተሰቦቻችን ናችሁ ይህ መቅሰፍት እየጨመረ ነው በሀገራችን በኢትዮጵያ ላይ ብቻ አይደለም በአለም ላይ ሩቅ ምስራቅ በአገር ባሉ ሀገራት ላይ ጭምር ለጦርነት እየተዘጋጁ ለታላቅ መጠፋፋት እየተዘጋጁ ያሉ አሉ ዛሬም ለማያባራ ጦርነት የተዳረጉ አሉ በሽቶች አሉ ረሃብ አለ ስለዚህ እኛ ደጅ ስላልደረሰ እኛ ቤት ስላልገባ ብቻ እያንዳንዱ ነገር እየሆነ የማይመስለን ከሆነ እግዚአብሔር ማስተዋል እንዲሰጠን ማፀን መልካም ነው ግን እስካሁን በመጠበቅ የጸናችሁ ጽኑ አሁንም በድጋሚ የመላችሁ ጽኑ ከዚህ በፊት ከመጣነው ጊዜ ወደፊት የምንሄድበት ጊዜ እጅግ አጭር ነው መከራው ሲጀምር ለኢትዮጵያ ዓለም ብርሃን ቤተሰቦች እፎይታ ነው የእግዚአብሔር ህዝቦች የሚጽናኑት የዛኔ ነው ዛሬ አስጨናቂዎቻችን ወደ መከራ ውስጥ ለመግባት ዳር ዳር እያላቸው እንደሆነ ግልጽ ነው በተለያየ ቦታ የምንመለከተው የትኛውም አይነት ዘርፈ ብዙ መቅሰፍታት በኢትዮጵያ ለም ብርሃን መልእክታት ላይ የተጠቀሱ ናቸው ተጀመረ እንጂ ተፈጸመ ብዙ እልፍ የሆኑ አለም ከተፈጠረች ጀምሮ አይታ የሚያታቀው የመቅሰፍት አይነት ሁሉ ታዛልና በጽናት እግዚአብሔርን በማመስገን በተዋህዶ እምነት በመጽናት በጾም በጸሎት እግዚአብሔርን ይህን ዘመን እንዲያሳጥርን ክፉ ጊዜና ክፉ ሰዓትን ማየት አስጨናቂ ስለሆነ እንዲያሳጥርልን በመማፀን ጊዜና ሰዓቱን ለማሳለፍ ጥረት ማድረግ መልካም ነው ሌላው ከዚህ በፊት ዝግጅቶች ነበሯችሁ ብዙ አይነት ዝግጅቶች ለመከራ ጊዜ የተዘጋጃችሁ ነገር ግን መልሴም ዘገየ ህልሜም ቀረበ ማለት አንዳንዶች ከተበላሹባችሁ ነገሮች አንጻር ተስፋ በማቁረጥ ዛሬ የዝግጅት ሂደታችሁ የተሟጠጠ ወይ ደግሞ ባዶ የሆናችሁ በዝግጅት አላችሁ እናንተ ሸሩ መድኃኒያ ለምንም በመጠየቅ ልል እግዚአብሔርን በመማፀን እውነትን በመረዳት ዳግም ወደ ዝግጅት በግል ቢሆን ይመረጣል በግል በማህበር ፈተና እያመጣብን ስለሆነ በግል ብታደርጉት ይመረጣል ይህንን አድርጎ ነው የመጨረሻው ቃላችን ትልቁ ልናቅ የሚገባን ነገር ቢኖር ምንድን ነው እግዚአብሔር አምላክ ለገባው ቃል ኪዳን የታመን አምላክ ነው እኛ ራሳችንን ወደ ጥፋት በማስጌድ ያንን እስካላዘገየን ዙራችንን እስካላከረርንና ልክ እንደ እስራኤላውያን የሶስት ቀኑ መንገድ ወደ አርባ ዓመት እስካልሄደብን ደረጃ ድረስ በግል ጥፋታችን እግዚአብሔር የታመነ አምላክ ነው ለቃሉ የታመነ አምላክ ነው ስለዚህ ሙሉ ለሙሉ በሚባል መልኩ እግዚአብሔር ለገባው ቃል ኪዳን መቼም ይሁን መቼም ይፈጽሟል ያደረገዋል ብለው በእምነት መጠበቅ መልካም ነው በመሃል የሚመጡ የዲያብሎስ ማንሾካሾኪያዎች እውነት የሚመስሉ እውነት ቅብ የሆኑ ውሸቶችን አትቀበሉ በህሊናችን በልቦናችንም በሰውም ማንደበት ለጥርጥር የሚዳርጉንን ነገሮች መሸሽ መልካም ነው እና እግዚአብሔር አምላክ አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው የጠራቸውንም እነዚህን ደግሞ አጸደቃቸው ያጸደቃቸውንም እነዚህን ደግሞ አከበራቸው በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው አለቀ ፍቅሩ ገደብ የሌለው አምላክ የታመነ አምላክ የፍቅር ጌታ እስከ መጨረሻው ነው እንደኛ በወረት የሚወድ አይደለም እኛ ሰዎችንን አንዳንድ ጊዜ አንዳንዶቻችን በወረት የምንዋደደው እግዚአብሔር ግን የወደዳቸውን እስከ መጨረሻ ወደዳቸው ስለዚህ በእምነታችን ንጽ ያለ እምነት ሁሉን ማግኘት አይቻልምና በእምነት ተስፋ የሰጠንን አምላካችንን በመማፀን ተስፋ በማድረግ አሻግረን በመመልከት በእምነት የተገባልን ቃል ኪዳን ወራሾች የተንሳዩን ብርሃን የምናይ በዛም በዛም ፍሬ የምንቀበል እንድንሆን የቸሩ መዳን ያለም የወላዲት አምላክ የእናታችን የቅድስተ ተቅዱሳን የንጽተ ንጽሐን የድንግል ማርያም ቅዱስ ፈቃዳቸው ይሆን ሰላም ሆኑልኝ ለዛሬ አብቅቻ ስለነበረን ጊዜ የልውል እግዚአብሔር ስም ከአጥናፍ አጥናፍ የተመሰገነ ይሁን አሜን መልካም በዓል ይሁንላችሁ የእናንተው ወዳጅ ደካማ ወንድማችሁ የልውል እግዚአብሔር ትንሽዬ ባህሪያ የድንገል ማርያም አሽከር ከቅድስት ቲቷ ምድር ከቅድስ ቲቷ ሀገር ኢትዮጵያ ሰላም ሆኑልኝ ሰላም ቆዩ ቸር ያገናኘን አሜን